ويه ويه ሞተ አሉ ዋና ወያኔ ውይ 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 ጀግና ነው ያሉት መለሰ ዜና ውይ ውይ እንዴት ባንድ ጊዜ አጣና ጤና ውይ ሙልጭ ብሎ አለቀ እንደ ሳሙና ውይ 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 ሳሙና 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 ውይ ውይ መለሰ ዜና ያ ሁሉ የብር ክምር ውይ ይዘው የትከወይ ወደ መቃብር ውይ ውይ ويا ويا ملس يا زينة سيول انديت نو نقرن حالو بلنا وي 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 تانك لاي ونو مت عفيانا ببك انديت بك اللال بموت تشنفك وي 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 زمد وقنو خلو ميت ارا يتي كبر عدوان وي وي ساسمرا وي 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 اجي قرط اللو سيلين برا ريسا هونو بان كزي كرر وي ريسا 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 هونو بان كزي كرر وي رومي الله چوستي ادمينوچ بيت وست لالو نفرو ستولي نيلو نو سووچ وي نفرو نفرو وي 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 وسكي ميناو ردو جاتو نمان توت سباتي تتا لازيرو مسطواتك وي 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 عزيب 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 وي وي እንዴት ቻልሽ እንዴት አስቻለሽ ባሎችሽ ሁሉ ባሎችሽ ሁሉ ተከታተሉ አለቁ አለቁ ክንፈ ሄደ መለስ ተከተለ ውይ ስንት ቀሩ ስንት ቀሩ አዜብ ስንት ቀሩ ውይ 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 አቶ መለሰ ጉድ ሰራህን አቶ መለሰ ጉድ ሰራህን አቶ መለስ አባይ ጀምረ ምን ነው ሳትጨርስ እኔም እኮ ገዝቻለሁ ቦንድ أنت كموت كس غنزب اللوشت وي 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 البلام بيه تومين تنجيش بوند غزاون شبر راوتيش وي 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 أنتين تمانيت شبر ري شبر نور ري شبر نور ري وي شبر ري شبر ري متو متون متو متون كمان كوتيش أنيم غزاون شكزوايش وي شبر ري وي وي منو اتو ملس منو اتو ملس اباي جمره منو سالت تشرس وي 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 موت قالو وانا وياني وي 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 جكنا نو يالوت ملس وي وي موت قالو وانا وياني وي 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 جكنا نو يالوت ملس زينا وي وي انديت باند غزي ياطانا تينا وي ሙልጭ ብሎ አለቀ እንደ ሳሙና ውይ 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 ሳሙና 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 ውይ ውይ መለሰ ዜና ያ ሁሉ የብር ክምር ውይ ይዘው የትከወይ ወደ መቃብር ውይ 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 ወየ ወየ መለሰ ዜና ውይ ሲወል እንዴት ነው ንገረን ሀሎ በልና ውይ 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 ታንክ ላይ ሆነው መጣፍ ያነበብክ እንዴት በቀላል በሞት ተሸነፍኩ ውይ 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 ዘመድ ወገኑ ሁሉ ሚጠራ የቲ ቀብር አደዋ ነው ወይ ወይስ አስመራ ውይ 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 እጅ ቆርጣለው ሲል የነበረ ሬሳ ሆኖ ባን ጊዜ ቀረ ውይ ሬሳ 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 ሆኖ ባን ጊዜ ቀረ ውይ ሩም ያላችሁ እስቲ አድሚኖች بيت وسط لالو نفرو ستولي نيلو نو سووچ وي نفرو نفرو وي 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 وسكي ميناو ردو جاتو نمان توت سباتي تتا لازيبو مسطوات وي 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 عزيب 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 وي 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 عزيب عزيبنا وي انديت چالشو انديت اسچالش بالوچشلو بالوچشلو ተከታተሉ አለቁ አለቁ ክንፈ ሄደ መለስ ተከተለ ውይ ስንት ቀሩ ስንት ቀሩ አዜብ ስንት ቀሩ ውይ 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 አቶ መለሰ ጉድ ሰራህን አቶ መለሰ ጉድ ሰራህን አቶ መለሰ አባይ ጀምረ ምን ነው ሳትጨርስ እኔም እኮ ገዝቻለሁ ቦንድ አንተ ከሞት ክስ ገንዘብ የለውሽት ውይ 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 አልበላም ብዬ ጦሜን ተኝቼ ቦንድ ገዛውን ሽብር አውጥቼ ውይ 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 አንቺን ለማግኘት ሽብሬ ሽብር ኖሬ ሽብር ኖሬ ውይ ሽብሬ ሽብሬ
100 100 ከባንክ አውጥቼ እኔም ገዛሁኝ ሲገዙ አይቼ ወይ ሽብሬ ወይ ወይ ምንዋተው መለስ ምንዋተው መለስ አባይ ጀምረ ምን ነው ሳትጨርስ ወይ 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 ሞተ አሉ ዋና ወያኔ ወይ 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 ጀግና ነው ያሉት መለሰ ዜና ወይ ወይ እንዴት ባንድ ጊዜ ያጣና ጤና ወይ ሙልጭ ብሎ አለቀ እንደ ሳሙና ወይ ወይ ሳሙና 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 ወይ ወይ መለሰ ዜና ያ ሁሉ የብር ክምር ወይ ይዘውት ከወይ ወደ መቃብር ወይ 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 መለሰ ዜና ሲወል እንዴት ነው ንገረን ሃሎ በልና ወይ ታንክ ላይ ሆነ መጻፍ ያነበብክ እንዴት በቀላል በሞት ተሸነፍኩ ወይ ዘመድ ወገኑ ሁሉ ሚጠራ የት ይቀበር አደዋ ነው ወይ ወይስ አስመራ ወይ እጅ ቆርጣለው ሲል የነበረ ሬሳ ሆኖ ባንድ ጊዜ ቀረ ወይ ሬሳ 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 ሆኖ ባንድ ጊዜ ቀረ ወይ ሩም ያላችሁ እስቲ አድሚኖች ቤት ውስጥ ላሉ ንፍሮ ስጡልኝ ለሁሉ ሰዎች ወይ ንፍሮ ንፍሮ ወይ ወይ ውስኪ ምራውረዱ ጫቱን ማንጡት ስባት ይጠጣል አዜብም ስጧት አዜብ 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 ወይ ወይ አዜብ አዜብ ይና ወይ እንዴት ቻልሽው እንዴት አስቻለሽ ባሎችሽ ሁሉ ባሎችሽ ሁሉ ተከታተሉ አለቁ አለቁ ክንፈ ሄደ መለስ ተከተለ ወይ ስንት ቀሩ ስንት ቀሩ አዜብ ስንት ቀሩ ወይ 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 አቶ መለሰ ጉድ ሰራህን አቶ መለሰ ጉድ ሰራህን አቶ መለሰ አባይ ጀምረ ምን ነው ሳትጨርስ እኔም እኮ ገዝቻለሁ ቦንድ አንተ ከሞትክስ ገንዘብ የለውሽ ወይ ወይ ወይ